ስኮላርሽፕ እንዴት እንደሚገኝ ምን ብናደርግ እንደምናሸንፍ ለኛ ለኢትዮጵያውያን የተመቹ ስኮላርሽፕ የሚሰጡ ዩኒቨርሲቲዎች እነማን እንደሆኑ ፍላጎት የማወቅ ፍላጎት ካላችሁ ይሄን ፕሮግራም ዩት አጭር ነው አስተማሪ ነው የመጀመሪያው ነገር ስኮላርሽፕ ምንድነው ስኮላርሽፕ ማለት ለትምህርት አቀባበሉ ጥሩ ብሩህ ለሆነ ፖቴንሻል ላለው ተማሪ የሚሰጥ የገንዘብ ድጎማ የከፍተኛ ትምህርት እድል ማለት ነው ብዙ አይነት ማዕቀፎች አሉት ገንዘቡን ብቻ የሚሰጡ መኖሪያውንም አብረው የሚሰጡ ምናምን ብዙ ነገሮች አሉት በውስጡ ግን ቤዚካሊ እንደዛ ማለት ነው ስኮላርሽፕ በብዛት ከመጀመሪያ ዲግሪ ጀምሮ እስከ ዶክተራል ዲግሪ ድረስ ይሰጣል በአማካኝ የመጀመሪያ ዲግሪ 3-4 አመት ነው ማስተርስ 2 አመት PhD ደግሞ 4 አመት ነው on average so የተለያዩ ያው ስኬሞች አሉት የተለያዩ የጥቅል ወይም ቤኔፊት ፓኬጆች አሉት so የመጀመሪያው ስኮላርሺፕን መፈለግ የሚያስብ ሰው ማሰብ ያለበት የት እንደሚገኝ ስታብሊሽ ማድረግ ነው ኦር የት እንደሚፈልገው ማለት ነው ቤዚክሊ ኢንተርኔት ነው አብዛኛው እድል የምንፈልግበት ቦታ ኢንተርኔት ውስጥ ደግሞ ብዙ ሳይቶች አሉ ትክክለኛ ያልሆኑም አሉ የሆኑም አሉ እሱ ማጣራት የፈላጊው ስራ ነው የሚሆነው ከዛ ደግሞ ምን አይነት ሳይቶች አሉ በእኛ ዲሲፕሊን ወይም በእኛ የትምህርት ዘርፍ ብቻ የሚያወጡ አሉ ኦኬ የዩኒቨርሲቲዎቹ ፔጆች ወይም የኮሌጆቹ ፔጆች ኦር ደግሞ አጠቃላይ ይሄን ነገር እንደ ስራ ይዘው ሰብስበው የሁሉንም ዘርፍ ለምሳሌ እንደ scholarship.com fastweb.com አይነቶች ማለት ነው እነሱን መበርበር በደንብ ማየት ያስፈልጋል ሌላው ስኮላርሺፕን ልናገኝ የምንችልበት ወይ መረጃውን አክሰስ የምናደርግበት ትምህርት ቤታችን የአማካሪ ክፍል ወይም የተማሪ ድጋፍ ሰጪ ክፍል በብዛት እንደዚህ አይነት መረጃዎችን ሊያቀብለን ይችላል በተለይ ደግሞ ያ ሃይ ስኩል ስምምነት ካለው ከተለያዩ አገር ከሚገኙ ሃይ ስኩሎች ጋር በተለይ በፕራይቬት በግል የሚማሩ በግል ትምህርት ቤቶች የሚማሩ ተማሪዎች ይሄን አይነት እድል አላቸው በተመሳሳይ የኮሌጅ ተማሪ ከሆነን እና ለ further education ማስተርስ ወይም ለPhD ምናመለክት ከሆነ ደግሞ እንዲሁ የኮሌጃችንን የተማሪ ድጋፍ ሰጪ አፕሮች ልናደርግ ከዛ መረጃ ልናገኝ እንችላለን ኦኬ ሌላው በወላጆቻችን ቀጣሪዎች ወይም በራሳችን ቀጣሪዎችም የሚመቻቹ የሚመጡ እድሎች አሉ እነሱም አንድ ምንጭ ናቸው ሌላው የሀገሪቱ የትምህርት አስተዳዳሪ ኤጀንሲ ወይም ሚኒስተር በሁለትዮሽ ስምምነት በመንግስታት የሚመቻቹ የስኮላርሺፕ ወይም የነጻ ትምህርት እድሎች አሉ ማለት ነው ብዙ አይነት ምንጭ አለን ማለት ነው ማን ነው ለስኮላርሺፕ ብቁ የሆነው ወይ ማን ነው ማመልከት የሚችለው ይሄን በደንብ ክሊር መሆን አለብን ሁሉም ሰው ስኮላርሺፕ ሊያመለክት አይችልም እንደየስኮላርሺፑ ይለያያል ኦኬ አንዱ ካንዱ የሚጠብቀው ወይም እንዲሆን የሚዘረዝሩት ነገር ይለያያል ቤዚክሊ ኦኬ ግን በመሰረታዊነት ለሁለተኛ ዲግሪ ተማሪነት የሚያመለክት ሰው የመጀመሪያ ዲግሪን እየጨረሰ ያለ መሆን አለበት እሱ አንደኛው ነው ለመጀመሪያ ዲግሪ ትምህርት የሚያመለክት ሰው ደግሞ ሃይ ስኩል ትምህርቱን ያገባደደ መሆን አለበት ሌላው ነገር ስኮላርሺፕ መቼ ነው የምናመለክተው የሚለው ነው አመቱ ሙሉ ስኮላርሺፕ ልናመለክት እንችላለን ምክንያቱም የተለያዩ ዩኒቨርሲቲዎች የተለያየ
ካሌንደር ስላላቸው ግን በብዛት ሁሉም ባይባል በብዛት የሚከፈቱበት ጊዜ ግን መጋቢት ነው። ስለዚህ ያኔ ሬዲ ማድረግ ያስፈልጋል ማለት ነው። ስኮላርሽፕ ለማመልከት ምን ነገሮች ወይም ዶክመንቶች ማዘጋጀት አንድ ተማሪ ያስፈልገዋል? አንደኛ ሪኮሜንዴሽን ሌተር ቢያንስ አንድ ከቀድሞው አሰሪው ወይም አስተማሪው በደንብ ከሚያውቀው ማጻፍ ያስፈልጋል። በዚህ ጊዜ ያ ሰው ኦቶሪቲ ወይም ያን ተማሪና አቅሙን ያውቀዋል ተብሎ ስለሚታሰብ ማለት ነው። እሱን ሬዲ ማድረግ ያስፈልጋል። በቅርብ ያስተማራችሁ ወይም ያሰራችሁ ቢሆን የበለጠ ይመረጣል። የሱ ስለእናንተ የሚናገረው ነገር የበለጠ ፍሬሽ ሜሞሪ ስላለው የበለጠ ተአማኒነቱ ይጨምራል ማለት ነው። ሌላው የትምህርት ማስረጃዎቻችንን፣ ትራንስክሪፕቱን፣ ምስክር ወረቀቱን ሁሉንም ሬዲ ማድረግ ስካን ማድረግ ያስፈልገናል። ሌላው እዛ ሄደን ለምን በዛ የትምህርት ዘርፍ ለመማር እንደፈለግን ወደፊት የስራ በሙያችን ወደፊት ምን አይነት እቅድ እንዳለና ከዛ ጋር እንዴት እንደሚናበብ የሚጠቅስ ሞቲቬሽን ሌተር ማዘጋጀት ያስፈልገናል። እነሱ የሚያስቀምጡልን መንገድ አለ፣ ሞቲቬሽን ሌተሩ እንዲጻፍ የሚፈልጉበት ማለት ነው። በዛ መንገድ ጽፈን ማዘጋጀት። አብዛኛዎቹ ጄኔራል ነገር ነው የሚፈልጉት። ትምህርቱ ከአሁን የመጣንበት በሙያ መንገዳችን እስካሁን እንዴት ነው የመጣ ነው፣ እንዴት ነው አንዱ ባንዱ ላይ እንዴት ነው እየተገነባ የመጣው፣ ወደፊት ደግሞ ይሄን አሁን ከእጃችን ላይ የመጣውን እድል ብናገኝ እንዴት እንደሚያበለጽገን እንዴት በሙያ እንደሚያሳድገን የሚናገር ማለት ነው። ሌላውና አብዛኛዎቹ ስኮላርሽፖች የሚጠይቁት በተለይ ለማስተርስ እና ለፒኤችዲ የእንግሊዝኛ ቋንቋ እውቀታችንን የሚያሳይ ዓለም አቀፍ የምስክር ወረቀት it could be IELTS ሊሆን ይችላል፣ TOEFL ሊሆን ይችላል። እዛ ሄደን የምንማረው ምንድን ነው? በእንግሊዝኛ ነው ኢንስትራክሽኑ። ስለዚህ ችግር እንደማይገጥመን ሁሉንም የትምህርት ስራዎች እንደምንሰራ የሚያሳይ ነው የሚሆነው። ሁሉም ማለት አይደለም፣ አብዛኛዎቹ ይሄን ይፈልጋሉ። ስለዚህ እነዚህን ዶክመንቶች ካዘጋጀን በኋላ አስቀድመን በቂ ጊዜ ወስደን ሁሉንም ሬዲ ማድረግ በዴድላይናቸው መሰረት። ኦኬ፣ አንዱ ለምሳሌ ሰኔ ላይ የሚዘጋ ሊኖር ይችላል፣ ሌላው መስከረም ላይ። ስለዚህ ስናዘጋጅ ሲሆንም ሌላውንም ነገር በዛ መሰረት ብናደርግ የበለጠ እድላችን ይሰፋል። ሌላው አንድ ብቻ ስናመለክት እና ብዙ ስናመለክት እኩል አይሆንም የማግኘት እድላችን። ስለዚህ as much as possible ብዙ እድል መሞከር ጥሩ ነው። ከማመልከታችሁ በፊት ፕሮግራሙን እንዴት ነው ከዚህ በፊት ብዙ አፍሪካውያን የመቀበል እድል አለው፣ ብዙ ኢትዮጵያውያንን የሚለውን አልሙናይ ፔጁ ላይ ገብታችሁ ቼክ ማድረግ ጥሩ ነው። ሞቲቬሽኑንም ኢሴውንም የሚጠይቁትን በሙሉ ስታጽፉ ሌሎች ልምድ ያላቸው ከናንተ በትምህርት ደረጃ ከፍ ያሉ ጀጅመንታችሁን ትረስት የምታደርጉትን ሰው እንዲያይላችሁ ማድረግ። ሌላው ኢንስቲትዩሽኑ ተቋም ባስቀመጣት መሰረት ኦኬ፣ እያንዳንዷ ለምሳሌ የቃል ሞቲቬሽን ሌተር ጽፉ በ500 ካራክተር ሊሉ ይችላሉ። በዛች ልክ ነው። ኦኬ፣ እሷን we have to make sure እንደዛ አድርገን መጠበቅ ነው። ብዙ ወራት ሊፈጅ ይችላል። ብዙ ሺህ አመልካቾች ነው የሚኖሩት። ሴሌክሽን ኮሚቴው እዛ ብዙ ጊዜው ፈጅቶ ነው እንትን የሚለው። እንጠብቃለን። በዛ መሰረት ካልተሳካ ስህተታችንን አይተን ኔክስት በሚመጣ አካዳሚክ ካሌንደር ደግሞ እናያለን ማለት ነው። አይ ሆፕ የተወሰነ ቁም ነገር ያገኛችሁበት ይመስለኛል ከዚህ ገለጻ። በቀጣይ ደግሞ ካገኘን በኋላ ምንድን ነው የሚጠብቀን ሄደን ላይክ እስክንማር ኮሌጁን ጆይን እስክናደርግ ምን እናደርጋለን የሚለውን እናያለን። ፕሮግራሙን ለብዙ ሰው እንዲደርስ አጋሩት፣ ውደዱት። ይሄን
አሁን ፕሬዘንት ያደረኩትን ገለጻ በጽሁፍ የካቲት ሚዲያ ብላችሁ ሚዲየም ላይ ታገኙታላችሁ ከስር እና ያይዘዋለን ዲስክሪፕሽን ሴክሽኑ ላይ ስለዚህ ሪፈር ባክ ማድረግ ትችላላችሁ ማለት ነው መልካም ጊዜ ይሆንላችሁ ታንኪዩ